ሰላም ሰላም እንዴት ናችሁ? ጸዳንያ ታፈስ ባላለሁ። ለዛሬ ጄላችሁ የቀረብኩት እናቷ ልትወልድ ደረሰች ቆሎሻች ስልክ ተደውሎ ሲነገራት እናትሽ ወልዳለች የተባለች መስሏት በደስታ ላገኘቻቸው ሰዎች ቆሎ በነጻ ታደላለች። ከዛም እናቷ ሆስፒታል እንደገባች እጂ እንዳልወለደች ሲነገራት የሰጣችሁን ቆሎ መልሳ የምትሰበስብ ገጸ ባህሪ ናት። ስሬን ከወደዳችሁት በ8600 ኮዴን በማስገባት ድምጽ ስጡ። አመሰግናለሁ። ሄሎቲ ሆስፒታል ሆስፒታል ወለደች። እግዚአብሔር ናት ወለደች። እናቴ ቀፊሌ እንኳን ደስ ያለሽ በለኝ ወንድም። በጣም ተጨንቀን ነበረ። ጋሽ እንኳን ደስ ያለሽ በለኝ። እናቴ ወለደች። ወይኔ ወይኔ በእግዚአብሔር ዛሬ እንዲሁም ቆሎ በእኔ ነው መሆን ያለበት። ጌታ ነው እስማም። ተጨንቀን ነበር በጣም በእናትሽ ያዝልኝ ለኔ ስትይ እስማ። ወሮ ገፋ ብለን በጣም ተጨንቀን ሆስፒታል ሆስፒታል አሁን አክስቴ ጋር እኮ ነው። ጠብቅልኝ ይቅር። እሺ እንካ የደስታ የተካፋኝልኝ አሁንም ምስጥሽ። እንዲሁም ይህንን አስፈጭቶ ገንፎ አድርጎ ማብላት ነበረ። እናንተ በጌታ ስም ምን ጉዴ። በጣም ተጨንቀን ነበረ። በቃ ምን እናደርገው ነው በጌታ ስም ደስ ይላል ግን በጣም በጣም በእናትህ ለልክ ለሰማሽ ቀላይ ነው። አሁን እኮ ነው ደውላ አለችኝ። እኔማ ቢያንስ ትንሽ ነገር ልሽጥ ብዬ እኮ ነው ቢያንስ ለአንዳንድ ነገር ይሆናል ብዬ ነው ያሰብኩት። በጌታ ስም ደወለች መሰለኝ። ሄሎ ወይ እቴት ምን ሆስፒታል ላይ ገባችሁ እንጂ አልወለደችም። አንቺ ትቀልጃለሽ እንዴ? ያምሻል እንዴ? እንዴ እንዴ እኔ በሌለኝ ቆሎ ሰጥቼ ሰጥቼ አንቺ ትቀልጃለሽ እንዴ? ለማንኛውም መጣሁ። እሺ እኔ ቆሎን ትመልሱልኝ የሚሸጥ ነው። ያው አልወለደችም ምን ላድርግ? ያው የኑሮ ጉዳይ ነው። ብኝ እኮ ነው። ይቅርታ ወይ ብሩን። አመሰግናለሁ ወንድሜ። ቆሎን ትመልስልኝ ይቅርታ ግን ግን ጸልዩልኝ በቃ ቢያንስ በሰላም እንድትገላገል በጣም ነው የማመሰግነው። በጣም ነው የማመሰግነው። የኢትዮጵያን አይዶል የትወና ተወዳዳሪ ነኝ። አመሰግናለሁ አመሰግናለሁ ወንድ አመሰግናለሁ። ዳኞች ደግሞ በተሰማቸው ላይ አስተያየታቸውን ይሰጣሉ። ከአንድ ሺህ ዝናሽ ከአንቺ ልጀምር። ጥሩ ነው። ቀለም አጣብኝ። ከለር የለውም ደረቅ። ለእኔ ምንድን ነው ደውለሽ ነው ወይስ ተደውሎ ነው እንደገና አልወለደችም ያሉሽ? ተደውሎ። አሁን እዛ ጋ ራስሽ ደውለሽ ወንድ ነው ሴት ነው የወለደችው ብለሽ ቢሆን ኖሮ ቀለም ይኖረው ነበር። ትንሽ ደግሞ ደውለው እነሱ አልወለደችም እኮ በምን ሰምተው አንቺ ምን ብለሽ ነው እንደዛ የሚሉት? እና ትንሽ የሆነ አሳማኝነቱ እንትን ነው። ከዛ ደግሞ የምትጠይቂበት ከዛ መልሱ የምትያቸው ስትሰፍሪላቸው ደስ ብሎሻል። ምንድን ነው አሁን እንደዚህ ያስቆነጠረሽ? አንቺ በቃ ደስ ብሎሻል። የዛቅሻ ስጭብ ነበር። ገና በሲኒ ደግሞ ትለኪያለሽ አይደል? በቃ ደስ ብሎሻል። ፍስ እያረግሽ ብትሰጪ የሆነ በቃ ከለር አሳጣሽ ችሎታ ሳይንስሽ 700 እናመሰግናለን። ሰራዊት ጸደንያ፣ እኔ ደግሞ ጥሩ ነው ያየሁት ነገር አንደኛ እንትን ነው ትንሽ እንደው የሚያስፈራኝ መጀመሪያ ስታስተዋውቂ እንትኑን የተሰጠሽን አውድ ስታስተዋውቂ ቆሎውን ከሰጠሻቸው በኋላ የቆሙ ሰዎች ከሆኑ ቃምቃም እኔ ምስተጭኝ ቅሜው ቅም አለ ብዙ ጊዜ ቆሎ እዚህ ሲቀርብ እንዴት እንደ እንደምናሻመድ ታውቂያለሽ። ስለዚህ ቢበሉትስ እንዴት ነው መልሱ ምትለው ምናምን እያልኩ ነበር ማሰብ፣ ወይ ልታስከፍል ነው ምናምን። የመረጥሽው ቦታ በጣም ጥሩ ነው። የተቀመጡ ሰዎች ናቸው፣ አይሄዱብሽም። ለበኋላው ለሁለተኛው እንትንሽ እሱ በጣም ጥሩ ነው። ከዛ ቀጥሎ ልክ ሲነገርሽ ስልክ ተደውሎ እናትሽ ወለደች ሲባል የነበረሽ እንትን ቆሎሽን ሁሉ ቁጭ አድርገሽው ነው የሄድሽው።
አለባበስሽም እዚህ ጋር ሰርሽው ነገር ምናምን ምናምን ለዛ ስራ ደህና የሆነ ጥሩ እንትን ነው። ከዛ ቀጥሎ ደስ ብሎሽ ነው የሰጠሻቸው። ይሄ መስፈሪያ የምታረጊው የለመደው ስራው የለመደብሽ ስለሆነ ነው። ዝም ብለሽ ፍስ አድርገሽ እንትናት ስራው ራሱ በመስፈሪያ ስለሆነ ለእነሱም ደስታሽን በመስፈሪያ ነው የሰጠሻቸው። ያኛው ሰውዬ ግን አልቀበልም፣ መጀመሪያም አልጨበጥም ያለሽ ሰውዬ እሱን ግን ያጫውትሽ ነበር። እንዴ ያዝ እንጂ እናት የለም ልጅ የለም ምናምን ብለሽ እሱ ጋር ትንሽ ልትጋተንችው ትሽ ነበር። ኤኒዌይስ እሱ እንትን አላለም። ከዛ ውጪ እንደገና ደግሞ የእናትሽ አለመውለድ ሲነገርሽ ደግሞ ሼምና ገበያሽ እኩል ነው የያዘሽ። በቃ መልሱም ለማለት ከሰጠሽ በኋላ እንዳትተዩም ሂሳብ ነው አደለ? እንደዚህ አይነት ስሜት ነው ያሳየሽው። በጣም አሪፍ ፊት ነው እና እኔ በጣም ደስ ብሎኝ ነው ያየሁትና እኔ 20 ብቻ ነው የምቀንስብሽ፣ 980 ሰጥቼሻለሁ። እናመሰግናለን ሳምራዊት። ጸደንያ ቆንጆ ነው በጣም ሀሳብሽም ደስ ይላል። እኔ ተደሰተሽ እናትሽ ወለደሽ ሲባል ካሳየሽው ይልቅ ታማ ነው ሲባል ያሳየሽው እና ግራ ተጋብተሽ እነሱንም ላለማስጨን እነሱንም ትንሽ አለ አይደለ እኛ ከሰጣን በኋላ እንደዚህ የበላችሁትን አምጡ ማለቱ የገለጽሽበት መንገድ በጣም ነው ደስ ያለኝ እና እውነትም ነው ቦታው ላይ ሁሉ ያለውን የምሰለኝ እና በጣም ጥሩ ነው። በርቺ። እነሱ እንዳሉት ነው ሰራዊት እንዳለው የመረጥሽውን ቦታ ቆንጆ ነበረ እየነገረኝ ነበረ እንዴት ልታረግ ነው ቢበሉት እያለ እና በደንብ ማሳደግ ትችያለሽ። 900 እናመሰግናለን። ነብዩ ጸደኔ፣ አሁን ያቀረብሽው ነገር ጥሩ የሆነ ስቶሪ እንዴት እንደሆነ በእንደዚህ አይነት ሲቹዌሽን ውስጥ ጥሩ የሆነ ስቶሪ እንዴት ሊሰራ ይቻላል የሚለውን ነገር በደንብ የሚያሳይ ነገር። መጀመሪያ፣ መካከል፣ መጨረሻ አለው። ሁሌ የምትሰሩት ስቶሪ እንደዚህ አይነት ነገር ይኑረው ስለምንል ያንቺም አጨዋወት የስሜት ገለጻው በጣም ግሩም ነው። ኢማጂኔሽን አለው። ስልክ ውስጥ የሚያወራ ሰው ኢማጂን ታደርጊያለሽ። ስሜት መውጣት መውረድ አለው። እነዚህ ነገሮች ሁሉ ጥሩ ሲቹዌሽን ሆኖ አይተን ደግሞ ከፍ ዝቅ ይሄን ሁሉ የሚገልጽ ነገር ነው ያለው። ይሄ በጣም ጥሩ የሚሆን ነገር ነው። መቸኮል ነገር ይታይበታል። ወደፊቱ መታረም ያለበት ተረጋግተን ነው ስቶሪ መግፋት ያለብን፣ እንዲሄድ ማድረግ ያለብን፣ እንደ ተዋናይ ኮንትሮል ማድረግ አለብን የሚለውን መያዝ ያስፈልጋል። እኔም 900 ዳኞች እናመሰግናለን።